በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰይጣን ጋር የተደረገ ቃለ ምልልስ ክፍል 1። ሰይጣን በአባ ጳውሊ ተገዝቶ ሳለ ያወጣው ምስጢር። ሰይጣን ሰዎችን እንዴት እንደሚፈትንና ኃይል እንዴት እንደሚያገኝ የሐሰት አባት ሆኖ ሳለ ሰዎች እንዴት እንደሚያምኑትና ባይፈልጉም እንደ አምላካቸው እንደሚያመሰግኑና እንደሚታዘዙ። በሳምር ሀገር ሰሉቂያ ወይም አስቀሎና በመትባል ቦታ ከሄሮድስ ወገን የሚሆኑ ጣዖት የሚያመልኩ ክፉዎችና ኀጢአተኞች ነበሩ። ሴቶችም ወንዶችም ከሚስቶቻቸውና ከባሎቻቸው ከልጆቻቸው ጭምር ተሰብስበው በየወሩ ወደ ጭፈራ ቤት የመግባት ክፉ ልማድ ነበረባቸው። ቅዱስና ንጹሕ ጻድቅና መስተጋድል መነኰስና ካህን አባ ጳውሊ ከዚህች ሀገር ደርሶ የዚያችን ሀገር ሰዎች ወደ ጭፈራ ቤት ሲሄዱ ባደረበት ጸጋ እግዚአብሔር የሰዎቹን ኀጢአት ሥራ አውቆ ፈጽሞ አዘነ። ወደ ዳንስ ቤቱ ተጠግቶም ከበር ቆመ። ሰዎቹም መብራት አጥፍተው ራቁታቸውን ሆነው በዱር እንዳሉና እንደጠገቡ ፈረሶች ሲጮሁ ሰማቸው። አባ ጳውሊም ወደ እግዚአብሔር እነዚህ ሰዎች ለሌሎች የኀጢአት አብነት እንዳይሆኑ ቅጣቸው፣ አጥፊ የሆነውንም ሰይጣን በኃይልህ አጥፋው እያለ በፍጹም ልቡ ጸለየ። እግዚአብሔርም ጸሎቱን ሰማውና አጥፊ የሆነው ሰይጣን የሚንቦገቦግና የተመዘዘ ሰይፍ ይዞ እንዲገለጽለት አደረገ። አባ ጳውሊ ሰይጣንን፣ አንተ ማነህ? ማንንስ ትፈልጋለህ? ሰይፍህ በእጅ የተመዘዘው ለምንድን ነው አሉት። ሰይጣንም፣ የምትሻውን ንገረኝ እንጂ አንተ ማነህ አትበለኝ፣ ከፈጣሪህ የለመንከውን አንተ ታውቃለህና አለው። አባ ጳውሊም የአንተን ሥራ የሚሰሩትን ወዳጆችህን ወይም ደግሞ ጭፈራ ቤት ያሉትን እንዴት ታጠፋለህ አሉት። ሰይጣንም፣ እኔ ከፈጣሪ ታዝዣለሁ፣ የአዛዤን ትእዛዝ እተላለፍ ዘንድ አይቻለኝም አላቸው። አባ ጳውሊም ብዙ ጥያቄ ጠይቀሃለሁና እንዳትተዋሸኝ በሕያው በእግዚአብሔር ስም አምዬሃለሁ፣ አውግዤሃለሁ፣ በቅዱስ መስቀሉ አስሬሃለሁ አሉት። ሰይጣንም በሰዎቹ ላይ የማደርገውን ክፉ ሥራዬ ልትገልጽብኝ ነውን? የምትሻውን ጠይቀኝ፣ ትእዛዝህን አልተላለፍም፣ ኃይሌ በጸሎት ደክሟል አለ። አባ ጳውሊ ከሰዎች በአንዱ አድረህ በኃጢአት ትጥለው ዘንድ አጋዥ የሚሆንህ ምንድን ነው? ሔዋንን በእባብ አዳምንም በሔዋን ማሳቱን ልብ ይሏል። ሰይጣንም መለሰ፣ ሰው በእግዚአብሔር ሕግ ጸንቶ ሳለ በማንም ላይ ማደር አይቻለንም። ከእግዚአብሔር ሕግ ትንሽ ፈቀቅ ቢል እንዲሁም በየጊዜው ስሙን ከልቡ ባይጠራ በፍጹም ሃይማኖት ሆኖ የማያማትብ ሕፃን ቢሆንም ከመጠመቁ በፊትም እናቱ የማታማትብና የእግዚአብሔርን ስም የማትጠራ ከሆነ ባለ ትዳሮችም ከመጋባታቸው በፊት በካህናት ጸሎት በሚጋቡ ጊዜ በሥጋ ወደሙ በምኝታቸው አንድ በሚሆኑም ጊዜም የአምላካቸውን ስም የማይጠሩ ከሆነ ያን ጊዜ በሰው ላይ ለማደር ኃይል እናገኛለን፣ በእነርሱና በልጆቻቸውም ላይ እናድራለን፣ እንሰለጥንባቸዋለን፣ ሰላምንና ፍቅርን እናሳጣቸዋለን፣ ኑሯቸውን ጠብና ክርክር እንሞላበታለን፣ በመጨረሻም መለያየት ይሆናል አለ። አባ ጳውሊም መላውን የዓለም ሰዎች የምትፈትናቸው በምንድን ነው አሉት። ሰይጣንም መለሰ፣ እንደ ምኞታቸው ፈትናቸዋለሁ። ሥጋዊ ሐሳብን አሳምረን እናቀርብላቸዋለን። በኩራት በትምክህት እናቃጥላቸዋለን። እንቅልፍንና ዝሙትን መመኘትን እናመጣባቸዋለን። ጾም እንዳይጾሙ ጸሎትን እንዳይጸልዩ እናደርጋቸዋለን። ከሥጋ ወደሙና ከመልካም ሥራ ሁሉ እናርቃቸዋለን። ዘወትር ይህን ዓለም በማሰብ በስካር በውሸት በቂምና በቅናት ሐሰት በመመስከር ወርቅና ብርን በመውደድ በስንፍና ሰውን በመስደብ አእምሯቸው እንዲጠፋ እናደርጋለን። ቅዱሳንን ሳይቀር ልባቸው ከእግዚአብሔር ፍቅር እንዲርቅ ቃል ኪዳናቸውን እንዲተዉ
በተለያዩ ምክንያቶች ባለን ኃይል እንዋጋቸዋለን አለ። አባ ጳውሊም መለሱ፣ ሰውን ታጠፋ ዘንድ ኃይልና ስልጣን የምታገኘው እንዴት ነው አሉት። ሰይጣንም አለ፣ የኛን ሐሳብ ተከትለው ኃጢአትን አዘውትረው በሚሰሩ ክፎችና መንዝራዎች እንዲሁም ፈጽመው ንስሐ በማይገቡ ላይ ነው። የሚጠብቋቸው ቅዱሳን መላእክት ስለ በደላቸውና ስለ ኃጢአታቸው ሲርቋቸው፣ ያን ጊዜ እኛ በእነርሱ ላይ እንበረታለን፣ ክፉ ሥራንም ሁሉ ወደው እንዲሰሩ እናደርጋቸዋለን። መልካም በማስመሰል በሐሰተኛ ሕልም እናስታቸዋለን። እኛ እግዚአብሔርን መሳደብና መንቀፍ ባይቻለን ሰዎች ፈጣሪያቸውንና ድንግል ማርያምን እንዲሁም ቅዱሳንን መላእክትንና ቅዱሳን ሰዎችን ለመስደብና ለመንቀፍ እንዲነሱ እናደርጋቸዋለን። አባ ጳውሊም አንተ ሐሰተኛና የሐሰት አባቷ ሆነ ሳለ ሰዎች ቃልህን እንዴት ያምኑሃል አሉት። ሰይጣንም አለ፣ አንተና እንዳንተ ያሉ ባታምኑኝም በኋላ ዘመን ብዙ ሰዎች በእኔ ቃል ያምናሉ፣ ምክሬን ይቀበላሉ፣ ጥበቤንም ይፈልጋሉ። ያለ ጊዜ እኔን ማጥፋት የማይሻ ጌታ ክርስቶስን እንኳን ፈትኜዋለሁ። እግዚአብሔርን የምናመሰግንበት ሰዓት ደርሷልና የታዘዝኩትን ፈጥኜ ያደርግ ዘንድ ልቀቀኝና ልሂድ አለ። አባ ጳውሊም እግዚአብሔርን በምታመሰግኑበት ጊዜ ጥቅማችሁ ምንድን ነው አሉት። ሰይጣንም መልሶ በተፈጠርን ጊዜ ምስጋናው በአንደበታችን ተፈጥሯልና ስሙ ህቡህ ለሚሆን ብርሃናትን ለፈጠረ ለእርሱ የምንሰግድበትና የምናመሰግንበት ዕለት አለን እንጂ የምንጠቀመው ጥቅምና ክብር የለውም። ሰዓቱን ጠብቀን ካላመሰገንን መኖር አንችልም። አባ ጳውሊም የምትሰግዱትና የምታመሰግኑት በፈቃዳችሁ ነውን ወይስ ያለ ፈቃዳችሁ አሉት። ሰይጣንም በግድ ነው እንጂ ደስ ብሎን አናመሰግንም አለ። አባ ጳውሊም መልሰው ደስ የማይላችሁ ለምንድን ነው አሉት። ሰይጣንም መልሶ ከክብራችን ተዋርደን ጨለማ ከለበስን በኋላ ደስታ የለንም፣ ደስ ብሎንም አናመሰግንም። ስለዚህ እስከ ዛሬ ምስጋናውን አቋርጠን አናውቅም አለ። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። Thank you.